ፕሮግራማችን ተከታታዮች እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ። እንኳን አደረሳችሁ መልካም አዲስ ዓመት። አዲስ ዓመት ይወደድ። ወደ ፕሮግራማችን ተከታታዮች እንኳን ለ2014 በሰላም አደረሳችሁ። መጪው ዘመን የሰላም የፍቅር የበረከት የመከናወን እንዲሆንላችሁ ከልብ እንመኛለን። ሰመን የዋዲ ሰመን አዲስ ዘመን አዲስ ሰመን የዋዲ ሰመን የዋዲ ሰመን ባንደባንዳ ሰመን የምንነሳበት አዘን በደስታ የሚለወጥበት የዋዲ ሰመን። እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ። መልካም አዲስ ዓመት። እንኳን አደረሳችሁ መልካም አዲስ ዓመት። አዲስ ዘመን አዲስ ዓመት የዋዲ ዘመን የዋዲ ዘመን አዲስ ዘመን አዲስ ዓመት የዋዲ ዘመን የዋዲ ዘመን ባንደባንዳ ሰብን የምንነሳበት አዘን በደስታ የሚለወጥበት የዋዲ ዘመን። እንደምን ሰነበታችሁ የፕሮግራማችን ተከታታዮች? እንኳን ለኢትዮጵያ አዲስ ዓመት ለ2014 በሰላም አደረሳችሁ። አዲስ ዓመት የሰላም የደስታ የፍቅር የበረከት የመከናወን እንዲሆን እንመኛለን። እንግዲህ እግዚአብሔር አመት አመትን አሳልፎ ደግሞ ለአዲስ ዓመት ስላደረሰን እግዚአብሔር ስም የተመሰገነ ይሁን። ዛሬ ደግሞ እግዚአብሔር ከስተማረኝ ወይም ደግሞ ከተረዳሁት አንዳንድ ነገር አብረንሽ ሼር እንድናረግ እሱም ስፍራው የሚገኘው የሉቃስ ወንጌል ምዕራፍ 11 ላይ ይሆናል። እንኳን አደረሳችሁ መልካም አዲስ ዓመት። አዲስ ዘመን
እንኳን አዲስ አመት ይወድ ሰመረ ለፋንዳሳ የምንነሳበት አዘን በደስታ የሚለወጥበት ይወድ ሰመረ። እዚ ላይ እንደምናየው ምዕራፍ ቁጥር 1 ላይ እርሱም ባንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀም ዘመርቱ አንዱ ጌታ ሆይ ዮሐንስ ደቀም ዘመርቱን እንዳስተማረ እንጸልይ ዘንድ አስተምረናለው አላቸውም ስትጸልዩ እንዲበሉ አለ። እና ደቀም ዘመርቱ የሚጠይቀው ምንድነው? እንጸልይ ዘንድ አስተምረን፣ እንዴት እንደምንጸልይ ሳይሆን እንጸልይ ዘንድ አስተምረን ብሎ ይናገራል። ኢየሱስም እንደዚህ ብሎ ይነግራቸዋል፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ስጠን፣ ኃጢአታችንን ይቅር በለን እኛ ደግሞ የበደሉን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን ብሎ ሲያስተምራቸው እናያለን። እዚህ ላይ እንዳነበብነው ክርስቶስ ኢየሱስ ሲነግራቸው በሰማይ የምትኖር አባታችን ሆይ ስሜ ይቀደስ ብለው እንዲጀምሩ ነው። እንግዲህ መጀመሪያ የምናየው ይሄው እግዚአብሔር አምላክነቱን፣ ገዥነቱን፣ የበላይነቱን ይሁሉ የበላይ እንደሆነ እግዚአብሔር የበላይ እንደሆነ አውቀ ወይም ደግሞ በምስጋና ሆነን ወደ እግዚአብሔር እንድንቀርብ የሚነግረን ነገር እንደሆነ እዚህ ላይ እናያለን። ፈቃድህ በሰማይ እንደሆነች እንዲሁም ደግሞ በምድር ትሁን። ሰማይ ላይ ያለው ፈቃድህ፣ በላይ ያለው ፈቃድህ፣ በላይ ያለው ገዥነት፣ በላይ ያለው መንግስትህ ወደ ምድር ትምጣ፣ በምድርም ትሁንልን ብለን እንድንጸልይ ይነግረናል። የዕለት እንጀራችን ዕለት ስጠን። በአንድ ቦታ ሲናገር እግዚአብሔር ቃል ምን ይላል? ለነገ ክፋቱ ይበቃዋል ይላል። ስለዚህ እግዚአብሔርን መለመን ያለብን ዕለት እንጀራችን እንደሆነ፣ ምክንያቱም ማናችንም ብንሆን ነገ የኛ ነው ብለን እናለን። ምክንያቱም ህይወት በተስፋ የተሞላ ነገር ነው። ህይወት ነገ እንደዚህ እንሆናለን ብለን በተስፋ የምንኖርበት ነው እንጂ ነገ ሁላችንም እርግጠኞች አይደለንም። ነገ መኖራችንን እንኳን ነገ መኖራችንን አሁን ከዚህ ከተደረሰ ደቂቃ በኋላ እንኳን መኖራችን እርግጠኞች አይደለንም። ስለዚህ እግዚአብሔር ቃል እንደሚናገረን የዕለት እንጀራችንን ስጠን፣ የዕለት እንጀራችንን ስጠን ብሎ ያስተምረናል። ነገር ግን ዕለት ኑሩ እንጂ ነገን አታስቡ ማለት አይደለም። ምክንያቱም ህይወት ተስፋ ስለሆነ ነገን እንኖራለን ብለን አስበን ስለምንኖር ለነገ ብለን ስለምንሰራ ይሄ ህይወት በተስፋ እንድንኖር እግዚአብሔር ራሱ ስለፈጠረልን ወይም ደግሞ ስለፈጠረን ነው። በሌላ ቦታ ደግሞ ምን ይናገራል? በያዕቆብ ላይ ምን ይናገራል? እንደዚህ አደርጋለሁ ወይም ደግሞ ነገን አደርጋለሁ እንዳለ ምንድን ጌታ ቢፈቅድ ብንኖር ወይም ደግሞ ጌታ ቢፈቅድ ይሄንን አደርጋለሁ፣ የሚመጣው ዓመት ይሄንን አደርጋለሁ፣ ይሄንን ነገ ይሄንን አደርጋለሁ እንድንል የእግዚአብሔር ቃል አተኩሮ ይነግራል። ምክንያቱም መኖር ያለብን ለዛሬ ነው። እርግጠኞች ሆነን መኖር ያለብን ለአሁን ላለንበት ነው። ለነገ እርግጠኞች ስላልሆንን እግዚአብሔር ቢፈቅድ፣ እግዚአብሔር ጊዜ ቢሰጠን፣ እግዚአብሔር ኑሮ ቢሰጠን ወይም እግዚአብሔር እድሜያችን ቢጨምርልን ይሄንን እናደርጋለን ይሄንን እናደርጋለን እንድንል ነው የእግዚአብሔር ቃል የሚነግረን። እንግዲህ ባሳለፍናቸው በዚህ ባለፈው ዓመታት ብዙ ነገር በዚህ በምድር ላይ ተከናውኗል። ባለንበት ምድር ሊሆን ይችላል፣ በኢትዮጵያም በእንደዚህ ብዙ የምናየውና ሰው ያልገመተውና ያልጠበቀው ነገር እየሆነ እንዳለ እናያለን። ግን የእግዚአብሔር ምሕረት ስለበዛልንና የእግዚአብሔር ጥበቃ ስለበዛልን የእግዚአብሔር አባትነት ስለበዛልን አለን። ምክንያቱም አሁን የምናየው በጣም ብዙ በየቦታ የምንሰማቸው ችግር በተለይ ኮሮና ስንቱን እንዳፈናቀለ፣ ስንቱን ከስራ እንዳፈናቀለ፣ ስንቱን ህይወቱን እንደነጠቀ እናውቃለን። የዓለምን ኢኮኖሚ እንዴት አድርጎ እንዳንኮታኮተ እናውቃለን። በዓለም ላይ ያለ ጦርነት እና የኢኮኖሚ ማዕቀብ አለ፣ ስንት ነገር እንዳለ እናውቃለን። ግን በዛ ውስጥ እግዚአብሔር እንድናልፍና በዛ ውስጥ ሆነን እግዚአብሔር እንድናመልክ እግዚአብሔር ስለረዳን እግዚአብሔርን እናመሰግናለን። ከዛ በኋላ ምንድን ነው? ኃጢአታችንን ይቅር በለን። አዎ፣ ምክንያቱም ኃጢአትን ይቅር ሊልን የሚችለው ኢየሱስ ክርስቶስ ብቻ ነው። ከኢየሱስ ክርስቶስ በስተቀር ኃጢአትን ይቅር ሊልን ማንም የለም፣ በምድር ላይ ማንም የለም። ምክንያቱም የእግዚአብሔርን ቃል ሲናገር ምንድን ነው የሚለው? መዳን በማንም የለም፣ እንድንበት ዘንድ የተሰጠን አንድያ ስም ኢየሱስ ክርስቶስ ብቻ እንደሆነ ይነግረናል። ስለዚህ
ኃጢያታችንን ሊያሰጽልን የሚችለው እሱ በየቀኑ ወይም በየጸሎታችን መሃል ወይም በየጸሎታችን አንዱ የጸሎታችን መሆን የሚገባው ኃጢያታችንን ይቅር በለን ብለን እንድንጸልይ የእግዚአብሔር ቃልም ይነግረናል። ግን ከዛ ዝቅ ብሎ ደግሞ ምን ይላል? እኛም የበደሉ ሁሉ ይቅር ብለናልና እኛ ኃጢያታችን እኛ ሰዎች የበደሉን ሰዎች ያሳዘኑን ሰዎች እኛ ላይ ክፋት የሰሩትን ሁሉ እኛ ይቅር ብለናል፣ አንተ ደግሞ ኃጢያታችን ይቅር በለን ክፉሉ አደነን እንጂ ወደ ፈተና ማታግባን። እንግዲህ መቼም እግዚአብሔር ሰው ወደ ፈተና አያስገባም፣ ምክንያቱም እግዚአብሔር በክፉ አይፈትንም ይላል። ነገር ግን በዚህ በተበላሽ ዓለም ውስጥ ነው ብዙ ፈተናዎች አሉ፣ ብዙ ችግር አለ፣ ብዙ ነገር ምን እናገራቸው ልንናገራቸው ከምንችላቸው በላይ ብዙ ችግሮች አሉ። የእግዚአብሔር ጥበቃ ባይኖርስ? ዓለም አለ፣ ሰይጣን አለ፣ በጣም ብዙ ነገር አለ። ስለዚህ የእግዚአብሔር ምሕረት እና ቸርነት ስለሚበዛልን ነው ወተን የምንገባው። ስለዚህ ወደ ፈተና ማታግባን ብለን እንድንል የእግዚአብሔር ቃል ይነግረናል። ነገር ግን እኔ በጣም መናገር እንፈልገው እና ማለት እንፈልገው በዚህ ሰዓት ወይም ደግሞ በዚህ ፕሮግራም ላይ ከአምስት ጀምሮ ያለው መቼም ሁላችንም ትምህርት ይሆናል ብዬ አስባለሁ። ምክንያቱም ኮምፔር የሚያደርገው የእግዚአብሔር ቃል በእግዚአብሔርና በሰው ልጆች መሃል ያለውን ነው የሚያመዛዝነው ወይም ደግሞ የሚያወዳድረው። እንዲህ ይላል፣ ከእናንተ ማናቸውም ወዳጅ አለው በእኩለ ሌሊት ወደ እሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ መጥቶ የማቀርብለት የለኝም እና ይላልን? ያው ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆችም ከእኔ ጋር በአልጋ ላይ አሉ ይላልን? እላችኋለሁ ተነስቶ ባይሰጠው እንኳ ስለነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል ይላል። እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውንም አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም የሚያንኳኳ ይከፈትለታል። ይሄ ከእግዚአብሔር የተሰጠን መልካም ነገር ነው፣ ወይም ደግሞ ከእግዚአብሔር የተሰጠን እድል ነው። ምክንያቱም እግዚአብሔር በአንድ ቦታ በዮሐንስ ወንጌል ምን ይላል? እስከ ዛሬ በስሜ አልሙል አልለመናችሁም፣ ደስታችሁ ሙሉ ይሆን ዘንድ በስሜ ለምኑ፣ በስሜ የምትለምኑት ማናቸውም ነገር ይሰጣችኋል ይላል። ቆይ ላነበው ቃሉ። በዚያን ቀንም ከእኔ አንዳች አትለምኑ፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። በሚመጣ በዚህ በኢትዮጵያ አዲስ ዓመት በ2014 ይሄን ለሚሰሙን ሁሉ እንዲሆን የምፈልገው የእግዚአብሔር ቃል እንደሚለን እንዲሆን። በቁጥር 9 ላይ ምን ይላል? እኔ እምላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁ፣ መዝጊያውንም አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም የሚያንኳኳ ይከፈትለታል ይላል። እና በዚህ በኢትዮጵያ አዲስ ዓመት በ2014 የምንለምነውን ነገር ሁሉ የምናገኝበት፣ የምንፈልገውን ሁሉ የምንቀበልበት፣ መዝጊያውንም አንኳኩተን የሚከፈትበት ዓመት እንዲሆን ከልቤ ይህን ፕሮግራም ለምትሰሙ ሁሉ እመኛለሁ። እንግዲህ ይህንን ቃል ስናየው የሚለምን ሁሉ ያገኛል ይላል እና እንደ እግዚአብሔር ሐሳብና እንደ እግዚአብሔር እቅድ ወይም ደግሞ እንደ እግዚአብሔር ሐሳብ የምንለምነውን ነገር ሁሉ እንደምናገኝ የእግዚአብሔር ቃል ያረጋግጥልናል። ለምሳሌ አንዳንድ ሰው ብዙ ብር ሊለምን ይችላል። ምክንያቱም አንዳንድ ጊዜ ብር ሲመጣ ከእግዚአብሔር መንግስት ሊያስወጣን ይችላል። አንዳንዱ ስልጣን ሊፈልግ ይችላል። ያ ስልጣን ሲመጣ ከእግዚአብሔር ሊያወጣ ይችላል። አንዳንዱ እውቀት ሊፈልግ ይችላል። ምክንያቱም የሰው ፍላጎት ብዙ ስለሆነ አንዳንዱ እውቀት ሊሆን ይችላል። ያ እውቀት ሲመጣ ከእግዚአብሔር ፈገግ ገሸሽ ሊያደርገን ይችላል። ስለዚህ እግዚአብሔር አዋቂ ስለሆነ አንድ ቦታ ያውም ሲናገር ምንድን ነው የሚለው? የሚያስፈልጋችሁን ይሞላባችኋል ነው የሚያስፈልገን። ስለዚህ ስንለምንም በእግዚአብሔር ፊትም ስንቆይ የሚያስፈልገንን ብቻ እንዲሰጠን የምንለምንበት ዓመት እንዲሆን፣ ሁለተኛ ፊቱን የምንፈልግበት ዓመት እንዲሆንልን። ሁሉ ነገር ሁሉ ያልፋል። ምክንያቱም ከእግዚአብሔር ጋር አብሮ መኖር ነው ለዘላለም የሚያዋጣው እና እግዚአብሔርን የምንፈልግበትና እግዚአብሔር ራሱን የሚሰጠበት ዘመን እንዲሆንልን፣ ሶስተኛ ደግሞ የምናንኳኳበት ሲሆን፣ የምናንኳኳበት ማለት ሊትራሊ በር ላይሆን ይችላል። ይሄ በጸሎት እግዚአብሔርን የምንፈልግበት በጸሎት ተግተን
እግዚአብሔርን የምናመሰግንበት ለከላይ እንዳየነው በመስጋና ጀምረን በንሳ የምንጨርስበት እንዲሆንልን ይሄ እመኛለሁ። ለሁላችንም ይሄን እመኛለሁ። ምክንያቱም ሁሉ ነገር ያልፋል። ምክንያቱም የሚከተለው አመታብረን መገናኘታችን ምናቀው ነገር ነው። ነገ የኛ እንደሆነ ምናቀው ነገር የለም። ስለዚህ እዚህ ጋር እንደተጻፈው እግዚአብሔርን የምንለምንበት እግዚአብሔርን የምንፈልግበት በጸሎት የምንተጋበት አመት እንዲሆንልን ከልብ እመኛለሁ። እንግዲህ አዲሱ አመት የሰላም የደስታ የፍቅር እንዲሆን እመኛለሁ። መልካም አዲስ አመት። እንኳን አደረሳችሁ። መልካም አዲስ አመት። እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ። እንግዲህ ይሄ 2014 ከመምጣቱ በፊት በ2013 ብዙ ያሳለፍናቸው ነገሮች አሉ። ይሄንን በዓል ስናስብ ብዙ መልካም ነገሮች ያሉትን ያህል ብዙ ደግሞ መልካም ያልሆኑ ነገሮችን ባለፈው አመት አሳልፈናል። የዓለም ዙሪያ ስንመለከተው ውጣ ውረዱን ስናየው ሰው በሚኖርበት አካባቢ ሁሉ በተፈጥሮና ሰው ሰራሽ በሆኑ አደጋዎች ብዙዎች ወደ ሞት የተነዱበት ብዙ መከራና ችግር ሀዘንና ደስታ የተፈራረቀበት መውደቅ መነሳት ማዘን መሳቅ በሰው ህይወት ላይ ያልፍ የሚችሉ ነገሮች በሙሉ ያየንበት አመት ነው። እንግዲህ መቼስ ስንኖር እነዚህ ነገሮች ሁሉ ሊሆኑ ደግሞ ግድ ናቸው። በተለይ ደግሞ እኛ የእግዚአብሔርን ቃል እናነባለን የእግዚአብሔርን ቃል እናውቃለን ለምንል ሰዎች ሁላችንም በየአካባቢያችን እንደምንናገረው የዘመኑ ፍጻሜ ነው እንላለን። የዘመን መጨረሻ ነው እንላለን። ጦርነቱንም ርሃቡንም ችግሩንም አሰቃቂ ነገር መስማታችንም እና ወገኖቼ እነዚህ መከራዎች ሁሉ ዛሬም ላያልቁ ይችላሉ ነገም ላያልቁ ይችላሉ። ምንድነው አንድ የሚገባን ነገር ጌታ ኢየሱስ ክርስቶስ በክብር ወደዚህ ምድር እስከሚገለጥ ድረስ ወይንም ደግሞ እኛ እስከምንሄድ ድረስ የዓለም መከራና ፈተና የጊዜና ያካባቢ ብቻ ሊሆን ይችላል እንጂ ልዩነቱ በየሁሉ ላይ የሚደርስ የሚመጣ የሚሆን ነው ቃል። ይሄ ዘመን ይሄ አመት የተጨመረልን የእግዚአብሔርን ሥራ እንድንሰራ ስከሆነ ወገኖቼ ከሳትንበት እንድንመለስ ከሆነ ካዘንበት እንንጽናናበት ከሆነ ከወደቅንበት እንንነሳበት ከሆነልን ራሳችንን በእግዚአብሔር መንገድ ማስለመድን እንድንማር እግዚአብሔር ይርዳን። እንኳን አደረሳችሁ መልካም አዲስ አመት። በ2014 እግዚአብሔርን ደስ የምናሰኝበት ዘመን እንዲሆንልን ወገኖች ሰዎችን ደስ አሰኝተን እግዚአብሔር ግን ቢያዝንብን ምን ዋጋ አለው? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ነው የሚለው እግዚአብሔር ቃል። በዓለም ያለው ክብር በልም ያለ ዝና በዓለም ያለ ማዕረግ ሁሉ ቢቀርብን ይሻላል የእግዚአብሔርን ነገር ከመናጣ። ስለዚህ ዛሬ ዓለሙም የሚያማልለንም ሐሳባችንንም ይወስደው ብዙ ነገር ሊኖር ይችላል። ያ ግን ከእግዚአብሔር ሐሳብና ከእግዚአብሔር ፍቅር እንዳይለየን በጣም መጠንቀቅ ያለብን ራሳችንን ከምናየውና ከምንሰማው መጠበቅ ያለብን ጊዜ ነው። ለዚህ ነው የእግዚአብሔር ቃል ከምትሰሙትና ከምታዩት ተጠበቁ የሚለን። ምናየውና ምንሰማው ልባችንን አስተሳሰባችንን አመለካከታችንን ሊወስድብን ይችላል። ለዚህ ነው አንዳንድ ጊዜ
ሰዎች ባልጠበቅናቸው ቦታ ላይ የምናገኛቸው ወይም እንደዚህ ነበር ኮ እንደዚህ ሆነ ብለን የምንላቸው የሚሰማውና የሚያዩ ነገር ሰው በባህሪያችን ደካማዎች ስለሆነ ሊወስደን ይችላል። ስለዚህ ይህ የጊዜያዊ ነገር ዘላለማዊ ነገራችንን እንዳያሳጣን ዛሬ እድሜ ሲጨመርልን እግዚአብሔር የሱን ሐሳብና ፈቃድ እንድናገለግል ነው። ይህች እስትንፋሳችን እኛ ጋር የምትኖረው እሱ እስከፈቀደልንና እስካዘዘልን ሰዓት ጊዜ ብቻ ነው ወገኖቼ። ይሄ ነገር ከኛ ጋር ያለ ግን የእግዚአብሔር የሆነውን መልካም ነገር እንድናደርግ እግዚአብሔር አምላክ ይርዳል። እድል ተሰጥቶናል። እድሜ ተጨምሮልናል። እድሜ ሲጨመርልን ልክ እንደ ቀላል ነገር እንዳናስበው። ዘመን ሲጨመርልን ልክ እንደ ቀላል ነገር ከሰዓት የሰዓት ስተን ከሆነ ከሰዓትንበት እንድንመለስ ቆም ብለን እንድናይ ትክክል ያልሰራነው ነገር ካለ ትክክል እንድንሰራ በተለይ ማንም ስለፈረደብን ስላልፈረደብን አይደለም። ሰው እንዲህ ነውና እንዲያ ነው ከሚለን በላይ ህሊና የሚባለው ነገር በውስጣችን ይነግረናል። ትክክል ከሰራንም ትክክል ካልሰራንም እውነትም ውሸትም ከሆነ ያው ህሊና የሚባለው ነገር በውስጣችን ይነግረናል። ስለዚህ ህሊናችንን እንዳናቆሽሽ፣ የማይገባ ነገርን እንዳናደርግ፣ ለሌሎች ሰዎች መሰናክል እንዳንሆን፣ ምክንያት እንዳንሆን ወገኖቼ። ስንገናኝ ሁሉ መገናኘታችን ደግሞ የእውነት ይሁንልን። ብዙ ነገር አይተናል ባለፈናቸው ወራቶች። መገናኘት ስለፈለግን ከሰዎች ጋር ተገናኘን። አብረን ማምለክ ስለፈለግን አልሆነም። መሄድ ስለፈለግን አልሄድንም። ምንም ነገር በእኛ ፈቃድና ችሎታ ሊሆን እንደማይችል ያለፉት ወራቶች ብዙ ነገር አሳይተውናል። ከዚህ በኋላ ግን ባለው እውነትን በፍቅር እየተነጋገር አሁን እኮ አንዳንድ ጊዜ እውነትን እንኳን አንነጋገርም። እንደ እግዚአብሔር ሐሳብ ነው እንኳን የምንለውን ነገር በፍቅር መግለጥ አንችልም። ቁጭ ብለን መነጋገር እንኳን አልቻልንም። ለምን? ብዙ ነገራችን የተያያዘው በማይሆን ነገር ላይ ስለሆነ ነው። ቆም ብለን ግን መሰረታችንና ያያዝን ያገናኘን ነገር የእግዚአብሔር ሐሳብ የእግዚአብሔር ዓላማ ከሆነ ይሄ ደግሞ መቼውንም ሊለየን አይችልም። አንዳንድ ጊዜ ወደ እያንዳንዳችን ቤት አንኳክቶስ ከሚገባ ድረስ ስለማንረዳ የሌላውን ቁስል ስለማይሰማ ነው እንጂ ይሄ እልቂት ይሄ መከራ ይሄ ስደት ይሄ ችግር ሁሉም ያለ ነገር ነው። እግዚአብሔር ሰው ለሰው ሁሉ ልጅ ለዓለም ሁሉ ነው አንድ ልጅ ጌታ ኢየሱስ ክርስቶስን ቤዛ አድርጎ የሰጠው። ስለዚህ እኛ ደግሞ በዛ ፍቅር ነው ሰዎችን ልናይ ልንቀርብም ልንወድም ለነጸልይም ለናዘንም የሚገባል። እምናርፈው እቺ ጊዜያዊ የሆነች ነገራችን አልቃ የዘላለም ቦታችን ላይ سنሄድ በዘላለም ለተዘጋጀልን በተዘጋጀልን የክብር ስፍራ ላይ سنሄድ ያኔ ብቻ ነው የኛ አረፍት፣ ያኔ ብቻ ነው የኛ ሰላም። ግን መጽናኛ የሚሆነን ተስፋ የሚሆነን ደግሞ እግዚአብሔር ስላለ እግዚአብሔርን አመስግነን እንደ እግዚአብሔር ቃል እንኖራለን። አባባ ደረሳችሁ መካማ አዲስ አመት። አባት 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 አዲስ አመት አዲስ አመት የዋ አዲስ አመት አዲስ አመት አዲስ አመት የዋ አዲስ አመት የዋ አዲስ አመት ባንደ ባንዳሳብ የምንነሳበት የክርስቶስ ኢየሱስ ደም የፈሰሰልን በዋጋ የተገዛ እንደፈለገን ልንሆን የማንችል ሰዎች ነን፣ ባለቤት ያለን። በማህበራዊ ገጽ ላይ የሚጻፈው የሚነበበው የሚነገረው ሁሉ ዓለምን ትንሽ አድርጎ እያሳየን ያለነው። እና ዛሬ እዚች ጋር አንድ ነገር ያረግናት ዓለሙን ሁሉ ነው የሚታየው የሚሰማው። እና ያ ነገር ራሳችንንም ተጎርተን ሰዎችንም እንዳንጎዳ የማይጠቅምንም ነገር አድርገን ደግሞ የዘላለማዊ ተስፋችንን እንዳያሳጣን እንደ እግዚአብሔር ሐሳብ ይሆነውን ሰውንም ደስ ለማሰኘት ብለን አንሆን ወገኖቼ። የማይጠቅም ነገር ላይ የማይጠቅም ከሆነ ሰው ከፍቶት እግዚአብሔር አምላካችንን ደስ አሰኝተን እንደ እግዚአብሔር ቃል ብንኖር ነው የሚሻለን። አሁን አንዳንድ ጊዜ እግዚአብሔርን ቃል አያውቁም ከምንላቸው ሰዎች ያልተናነሰ ባህሪና ድርጊት እያደረግን እንዴት አድርገን ነው እኛ እግዚአብሔርን ልንልም እንችለው?
ይሄ ዘመን እኮ ያልፋል ሌሎች ዘመናቶች አልፈዋል እኔ በእድሜ ውስጥ ብዙ ጦርነቶች አልፈዋይቻለሁ ብዙ ማግኔትና ማጣት አልፈዋይቻለሁ ብዙ ያለቀሰ የተጎዳ ሰው አይቻለሁ አሁንም ደግሞ እያየሁኝ ነው እየደረሰብን ነው ያለ ነው ይሄ ነገር ማልፍበት ሰው ይኖራል በያላስም ስለዚህ ወገኖች ሆይ ይሄ 2014 በእውነት የመለወጫ በእውነት ደግሞ ወደ እግዚአብሔር የመጠጋ የእግዚአብሔርን ፈቃድና ሐሳብ የምናገለግልበት ዘመን ይሁንልን እግዚአብሔርን የምንፈልግበት ዘመን ይሁንልን የእግዚአብሔርን በክብር ሲሰራ ሲገለጥ የምናይበት ዘመን ይሁንልን እንኳን አደረሳችሁ መልካም አዲስ ዓመት የእግዚአብሔር ቃል ምንድነው የሚለው መሰላችሁ መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይችልም ይላል እንዲሁም ብሎ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል ወደ ሳትም ይጣላል ይላል እግዚአብሔር ቃል ስለዚህ እኛ በስራችን ነው የምንመዘነው ስራችን ፍሬ አፍርቷል ወይ ስራችን መልካም ነገርን አሳይቷል ወይ እግዚአብሔር በረዳን መጠን ወገኖች ለሚመጣው አመት ከአለፈው አመት የተሳሳትናቸው ካለፈው አመት የማይገባ አካሄድ የሄድንባቸው መንገዶች ካሉ ዛሬ እንድንመለስ እግዚአብሔር ይሄንን የንስሐ ዘመን የንስሐ ጊዜ ሰጥቶናል አናውቀውም ነገ ምን እንደሚሆን ለጥፋታችን ለስህተታችን ለሳትንባቸው ነገሮች ሁሉ ጥቅስ ያወጣን ማመሳሳያ ባንሰራላቸው ህሊናችን ቀደም እንደተናገርኩት ህሊና ስለሚነግረን ከሰዎች ጋር ለመከራከያ በጥቅስ ልናመልጥ እንችላለን ከሰዎች ጋር ለመግባባት ላለመግባባት በሆነ ነገር ልንል እንችላለን ሰማይና ምድርን ግን የፈጠረ እግዚአብሔር ሲያየን ሲመዝነን እንዴት ነው ቀለል ነው የምንገኘው ወይንስ ደግሞ እንደ እግዚአብሔር ቃል ተገልጠን ነው የምንገኘው ዘመን ተሰጥቶናል ጊዜ ተሰጥቶናል የንስሐ መግቢያ ሊሆን ይችላል የመመለሻ መሆን ይችላል ይሄንን ነገር እንደዋዛ ሳናየው እንደዋዛ ሳናሳልፈው ዛሬን በህይወት ኑሩ ላለን እግዚአብሔር እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቃል ፍሬ የምናፈራ ሰዎች እንድንሆን እግዚአብሔር አምላክ ይርዳን ዛሬ ሲሰጠን ዛሬን እንደዋዛ አንሄድ አሁንም እንደገና በድጋሚ እላችኋለሁ መልካም አዲስ አመት 2014 አሁንም የበረከት የሰላም የፍቅር የብልጽግና ዘመን ይሁንልን መልካም አዲስ አመት መልካም አዲስ አመት